አሸባሪው ትህነግ በአማራ ክልል በከፈተው ወረራ ሽንፈትን እየተከናነበ ነው ሲል የአማራ ክልል መንግስት አስታወቀ። በሶስት አቅጣጫዎች ወረራ የከፈተው አሸባሪው ትህነግ በጀግናው ሰራዊት ዶጋመድ እየተደረገ ነው ያሉት የክልሉ መንግስት ኮሙኒኬሽን ጉዳዮች ዋና ዳይሬክተር አቶ ግዛቸው ሙሉነ አሸባሪው ትህነግን ከምድረገጽ ለማጥፋት ሁሉም ኢትዮጵያዊ በአንድነት እንዲነሳ ጠይቀዋል። አቢብ አለሜ ተጨማሪ ዘገባ አለው። አሸባሪው የትህነግ ቡድን ተውተመከረ ሲሉ ታልሰማም ብሎ የተሰጠውን የጥሞና ጊዜ እንደ መልካም እድል በመጠቀም ለዳግም ወረራ ተዘጋጅቶ መጣ። ቀድሞም ጠላቴ ብሎ በፈረጀው በአማራና በአፋር ህዝብ ላይ በሶስት አቅጣጫዎች ወረራና ጦርነት ከፍቷል። የአማራ ክልል የመንግስት ኮሙኒኬሽን ጉዳዮች ዋና ዳይሬክተር አቶ ግዛቸው ሙሉነ በወቅታዊ ጉዳዮች ላይ በሰጡት ማብራሪያ አሸባሪው ትህነግ ከባድ ሽንፈትን እየተከናነበ ይገኛል ብሏል። ከመርሳም ወጣ ብሎ ዙሪያው ላይ ጭምር ውጊያ ሲደረግ ነው የነበረው። በተደረገው ኦፕሬሽን አሁን የመርሳን ሙሉ በሙሉ የተለቀቀበት ሁኔታ ነው ያለው። የጠላት ኃይል እየተመታ የሸሸ ያለበት ሁኔታ አለ። የሚረሸነው ተረሽኗል፣ የሚደመሰሰው ተደምስሷል። ቀሪው ደግሞ እየሸሸ ያለበት ሁኔታ አለ። በአብዛኛው ደግሞ እጅ እየሰጠ ያለበት ሁኔታ አለ። በወልዳያም በተመሳሳይ ውጊያ አለ። በዚህ ደረጃ ጥሩ እንቅስቃሴ ነው፣ ድል እየተገኘ ነው ያለው። እዚህ ጨጨሆን ተሻግረን መቂት አካባቢ ደግሞ ከባድ ውጊያ ተደርጓል። በዚህም ከፍተኛ ኪሳራ ነው አሸባሪው ቡድን የደረሰበት። አሁን መቂት እየተለቀቀ ወደፊት እየሄደ ነው ያለው። በርካታ የቡድን መሳሪያዎች ተማርከዋል። ከዚህ ኃይል አመራሮች ጭምር፣ የጁንታው አመራሮች ጭምር፣ አዋጊዎች ጭምር እየተመቱ ያሉበት ሁኔታ ነው ያለው። የወያኔ አፈቀላጤዎች ጦርነቱን ህዝባዊ እናደርጋለን እያሉ ህዝቡን በግዴታ ወደ ጦርነት እየማገዱት ይገኛሉ ያሉት አቶ ግዛቸው ሙሉነ የትግራይ ህዝብ ራሱን ከታሪካዊ ስህተት እንዲጠብቅም ጥሪ አቅርበዋል። በጣም ለህዝቡ ክብር ሰጠን ነው እየጠበቅን ያለ ነው። ይሄ ማጣፊያው ይጠፋል መጨረሻ ላይ ሄዶ ይሄ በዚያ አይነት መንገድ መሄድ ከሆነ አደገኛ ነው የሚሆነው ማለት ነው። ለትግራይ ህዝብ ሰው መጠንቀቅ አለበት፣ ራሱን ከዚህ ነጻ ማድረግ አለበት። አሸባሪን ቡድን ለይቶ ቢችል መታገል አለበት። ከዛ ውጭ ግን እንደፈለገ ዝመት ሲለው ሁሉ እየተነሳ የሚዘምትብን ከሆነ እውነትም ህዝባዊ ሆኖ የሚመጣ ከሆነ ምላሹ አደገኛ ይሆናል ማለት ነው። ምላሹ አደገኛ ይሆናል። ከተራራ ጋር መጋጨት እንዳይሆን መጠንቀቅ ያስፈልጋል ማለት ነው። መላው የአማራ ህዝብ ወያኔ የከፈተበትን ወረራ ለአንዴና ለመጨረሻ ጊዜ ለመደምሰስ መነሳት እንዳለበትም አቶ ግዛቸው ጥሪ አቅርበዋል። የአማራ ህዝብ እየተቆጣ ነው ያለው፣ መቆጣትም አለበት። ምክንያት ደፍሮናል። ይሄ ኃይል እያዋረደን ነው ያለ፣ ክብራችንን ዝቅ ለማድረግ ነው እየሰራ ያለው። ለክብሩ የሚዋደቅ ህዝብ ነው ይሄ ህዝብ። ስለዚህ አሁን ከፍተኛ መነሳሳት አለ። የሚማረከውን መማረክ ያስፈልጋል። እጁን በሰላም የሚሰጠውን እጁን አልሰጥም ያለውን ደግሞ መጥረግ አለበት። በየሰፈሩ ግልጽ ትዕዛዝ ነው ይሄ፣ መጥረግ አለበት። እንዲህ አይነቱ ኃይል አይጠቅምም። ስለማይጠቅም ማለት ምን ደራድረው የለም። ከቀዬ ወደ ኋላ የሸሸ የኛ አካባቢ ሰው ካለ ወደ ቀዬው መመለስ መቻል አለበት። ወደ ቀዬው ተመልሶ ይህን ትግል ትንቅንቅ ማድረግ አለበት። ተዋርደን ልንቀጥል አንችልም። ክብራችንን ልንሸጥ አይገባንም።